እንዴት አደረች ሁላችሁም እንዴት ዋላችሁ ነው የሚባለው ኦሬዲ ሚድዴ ሆኗል እግዚአብሔር እናመሰግነዋለን መዘምራን ጌታ ይባርካችሁ በጣም ጥሩ መዝሙሮች ናቸው አይ ቲንክ ለነለው ከፈለግነው ሐሳብ ጋራ ከእግዚአብሔር መልእክት ጋራ አብሮ ብዙ የሚሄድ ነገር ስላለው ጌታ ይባርካችሁ ለማለት ፈልጋለሁኝ የሚቀጥለው ቅዳሜ ያለው ኤልኤልአይ ፓስተር ደሞዝ እንዳለው ቤተክርስቲያናችንም አናውንስ እንዳደረገችው የሚቀጥለው ቅዳሜ ነው የምናረገው 6 o'clock ነው የሚሆነው ቢያንስ ቢያንስ እግዚአብሔር የሰራውን ስራ ቸስ በጆሮአችሁ እንኳን ለመስማት በመልካም ነገር መስማት አሁን በጣም ሬር ነው አይደለ በመድራችን እና ብዙ መልካም ነገር ምን ሰማበት ዘመን አይደለም ግን እግዚአብሔር ደሞ ስራውን እየሰራ እንዳለ ግን ለማየት በትመጡ በጣም ጥሩ ነው የመስጠት ያለ መስጠታችሁ እሱ በልባችሁ ውስጥ ያለ ነገር ነው ግን አትሊስት አብራችሁን መቆማችሁ just ፍቅራችሁ መግለጻችሁ በጣም በጣም አስፈላጊ ነው ብዬ አስባለሁ የጌታ ስራ ደሞ በብዙ ስፋት በብዙ ጥልቀት ይሄደ ስለሆነ አይ ቲንክ በአይነቱ የተለየ ስለሆነ እግዚአብሔር እየሰራ ያለው ነገር መጣችሁ ብትሰሙ በጣም ጥሩ ነው ብዬ አስባለሁ እና እግዚአብሔር ይባርካችሁ ሰዓት እና ከብራለንኛ 6 o'clock ማለት ለኔ 6 o'clock ነው to the dot እንደሱ ነኝ እኔ ቀጠሮ ካለኝ ከግማሽ ሰዓት በፊት ኦሬዲ እዛ ነኝ ያለሁት ቤተክርስቲያናችን ስመጣ ለማምለክ by 11 እዚህ ነኝ ያለሁት ፌሎሺፕ ሆል መጣችሁ ደሞ ኢንጆይ ብታረጉት በጣም ጥሩ ነው በእውነት ቤተክርስቲያናችን አናውንስ ብታረጉ በጣም ጥሩ ነው መጣችሁ ፌሎሺፕ ሆል መጣችሁ ደግሞ አብረን ለነተያይ ጸጋ ለጸጋ ብንከፋፈል ደግሞ የበለጠ በጣም ጥሩ ይሆናል ብዬ አስባለሁና ሰዓት አከብራለሁ ለማለት እና እግዚአብሔር ይባርካችሁ እግዚአብሔር እናመሰግነዋለን እንግዲህ የጌታ ቃል አብረን የምናይበት ጊዜ ነው በጣም የከበረ ጊዜ ነው አምልኳችን በሙሉ ጣሪያው እዚህ ላይ ነው ያለው ክላይማክሱ የአምልኮ ጣሪያው ክላይማክሱ ዋናው ምንድነው ከተባለ እንብርቱ ይሄ ነው እና የእግዚአብሔር ቃል መስማታችን ነው ያ ሁሉ ያደረግነው ነገር በሙሉ እዚህ ላይ ለማምጣት ነው ማለት ስለዚህ አይ ቲንክ የከበረ ጊዜ ነው ብዬ አስባለሁና እንደ ተቀመጣችሁ የእግዚአብሔር ቃል እናነባለን ተስፋ አረጋለሁ መጽሐፍ ቅዱሳችሁ ይዛችሁ እንደመጣችሁ እንደኔ እኔ ሊትራል እንትን በዛ ነው ማምነው እኔ ቨርቹዋል ሆናችሁ አትምጡ ብያለሁ ከዚህ በፊትም አይ ቲንክ በጣም ጥሩ ነው በሴልፎን በአይፓድ በመናምን ከመምጣት በትር ቱካ እዚህ ቃል አብረን ማምጣት በጣም ጥሩ ነው አይ ዶንት ኖ ምህረት እንደሆነች አላቅ ምህረት ነሽ ወይ ጌታ ይባርክሽ ፓስተር ደሞ ስላላወቀሽ ነው ምህረት ማለት በጣም የተከበረሽ እህት ነሽ እዚህ አብራን የምታገለግል የነበረሽ ነሽ ለረጅም አመታት እና ኢትዮጵያ ወሰድብን ምን እናረጋለን ጌታ ይባርክሽ ምህረታ ጌታ ይባርክሽ በዚህ ከተማ ብዙ ክብር የጨመረሽ እህት ነሽ እና እግዚአብሔር ይመስገን የኤፌሶን መጽሐፍ ነው የምናየው እና አንድ መጽሐፍ ሙሉ ነው የምናየው ዛሬ እና አንድ መጽሐፍ ሙሉ በ45 ደቂቃ ክል ጊዜ ወስዶ ማየት ምን ያህል አስቸጋሪ እንደሆነ ማሰብ ትችላላችሁ ቢያስባለሁ ግን ጌታ ይረዳናል እና መጽሐፉ በሙሉ ነው የምናየው እና እግዚአብሔር ይመስገን በተቻለ መጠን ምጽፉ ከሆነ መጽሐፋችሁ ደግሞ ብዙ ይረዳል ቢያስባለሁ እና ይሄ መጽሐፍ እጅግ በጣም ወደው መጽሐፍ ነው መወደዴ ምክንያት በኋላ እነግራችኋለሁ መጀመሪያ ግን የጌታ ቃል ብናነብ በጣም ጥሩ ነው አይ ቲንክ ቨርቹዋሊ ያወጡት ይመስለኛል ወይ ያሬዲ ያወጣልኛል ኤፌሶን ምዕራፍ 1 ከቁጥር 1 እስከ 14 ያሉትን አትሊስት እናነባቸውና ከዛ በኋላ ጸልየን እንጀምራለን ማለት እንደዚህ ይላል በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅርም እንሆን ዘንድ በክርስቶስ መረጠን በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ በውድ ልጁም እንዲያው የሰጠንን የጸጋው ክብር ይመሰገን ዘንድ ይህንን አደረገ
بود لجوم اندس اگاو بالت اگنت متن بدمو يتدرگ بيزان تاشن اگنين ارسوم يبدلاتشن سريت اگاوم بتوابنا با امرو خلو عبزالن بكرسوس لما درگن دود دده اند اصابو يفكارن مستر استاو قونالنا بزمانو فتسامي درگ زن ديالو اصابو بسماينا بمدر ياللو خلو بكرسوس لما تاكلالنا اندفك عدو مكر كلو نميسرا ارسو اس اندرسو اصاب اسكدمني توسن بكرسوس دكمو رستن تكبل يوم بكرسوس اسكدمن تسفايا درغن انيا لكبرو مسكانا انخون زندنو انانتم دكمو يونتن قال يوم يمدانا اتشنن وانجيل سمتاتشو دكمو بكرسوس امناتشو بتسفا منفس كمنفس قدوس ياتاتماتشو ارسوم يرستاتشن مياجانو لكزيابير ياللون خلوس كيواج درس يهم لكبرو مسكانا يخوانال نايميلو عجر صاروسن سألي جيتا كزيابير عملاك عجنخوي بجيتا بإيسوس كرسوس بزي ساعت كزيابير عملاك عجنخوي بمكاكل عجن يكالهن كبر اندت قلت للباتشن مدقمو اندت ناقرن بإيسوس كرسوس من سألي يالن عبيتو أنت بكالك أدسن لباتشنن كدس منفساتشنن كدس نفساتشنن كدس زابير املاكاتشن وي بيوتاتشن زمن كلو زابير وي ابيتو يزنو لنيدي منشل هابتنا بلتكنت بزي مالدا عند ستان بي يسوس كرسوس من ساليالن بجيتا بي يسوس كرسوس امين جيتا يباركاتشو زابير مسكن يا مسافه كرسوس يالو مسافه بتكالا لا የትኛው መጽሐፍ ነው በትሉኝ የኤፌሶን መጽሐፍ ነው የምወደው አንዱ መጽሐፍ ከሌላው መጽሐፍ አበላልጦ ማሰብ አይቻልም እግዚአብሔር ቃል ስለሆነ ሁሉ ብርቅ ነው ሁሉ በጣም ውብ ነው አስገራሚ ነው በየዘመናቱ በጣም ብዙ ነው ማጠናውና ይገርመኛል ፋሲኔቲንግ ነው ማለት አንዱ ቃል አንብያለሁ ብላችሁ በሌላ አመት ደግሞ ሌላ ጊዜ ስታጠኑትና ስታዩት በሌላ ሐሳብ ደግሞ ብዙ ነገር እንዳለው እና ያለን ማለት ከመጽሐፍቶች ሁሉ ግን የተለየ አክብሮት ያለኝ የተለየ ደግሞ ልብ ያለኝ የኤፌሶን መጽሐፍ በጣም የተለየ መጽሐፍ ነው ለኔ ብዙ ምክንያቶች አሉኝ አንዱ ያለ ምክንያት የተጻፈ ስለሆነ ያለ ምክንያት የተጻፈ ሐዋርያ ጳውሎስ ከጻፋቸው መጽሐፍቶች መካከል ያለ ምክንያት የተጻፈ መጽሐፍ አንዱ የኤፌሶን መልእክ ብቻ ነው ሌሎቹ ምክንያት አላቸው ለመጻፋቸው ማለት ነው ሐዋርያ ጳውሎስ ያለ ምክንያት የጻፈው ይሄ መጽሐፍ ብቻ ነው ሁለተኛ ደግሞ ሳብስተንስ ይዘቱ ስናየው ደግሞ በጣም የሚያስገርም አንዲት ቤተክርስቲያን ልታውቀው የሚገባ ነገር በሙሉ አጠናቅሮ ያያዘ ጨምቆ ያያዘ በጣም የታጨቀ ሐሳብ ያለበት መጽሐፍ እንደዚህ መጽሐፍ የለም በአዲስ ኪዳንስ ካሉ መጽሐፍቶች መካከል ሶስተኛው ግን ምክንያት አለኝ በጣም የተለየ ቤተክርስቲያን ስለሆነች የተለየች ነች የኤፌሶን ቤተክርስቲያን በጣም የተለየች የተወደደች ቤተክርስቲያን ነው for some reason ምንም አላቅም እኔ ምክንያቱም ምንም አላቅም በእውነት እንደዚህ አይነት ፍቅር ለአንድ ቤተክርስቲያን ጌታ ለምን attention እንደሰጣት ለምን ልቡ እንደሰጣት አላቅም ለምሳሌ ሐዋርያ ጳውሎስ ደብዳቤ ነው የጻፈላት ቤተክርስቲያን ነች ጌታችን ኢየሱስ ክርስቶስም ራሱ ደብዳቤ የጻፈላት ቤተክርስቲያን ነች በራእይ ምዕራፍ 2 ላይ እንደምንም በለከተው ስለዚህ የተለያየ ሰዎች ደብዳቤ የጻፈላት ቤተክርስቲያን ነች እሱ ብቻ ሳይሆን የሚገርመው ነገር በጣም የታወቁ የታመኑ ታላላቅ የእግዚአብሔር ሰዎች ያገለገሉባት ቤተክርስቲያን እቺ ቤተክርስቲያን ነች ለምሳሌ ሐዋርያ ጳውሎስ አለ እንደገናም ደግሞ ከእስር ከወጣ በኋላ ከፍጥሞር ደሴት ከወጣ በኋላ ሐዋርያው ዮሐንስ እስከ ለተሞቱ ድረስ ያገለገለባት ቤተክርስቲያን እቺ ኤፌሶን ቤተክርስቲያን ነች አስገራሚ ነው እዛ የፍቅር ሐዋርያ የሆነ ዮሐንስን ያክል ሰው በዚያ ቤተክርስቲያን መሆኑ በጣም አስገራሚ ነው እሱም ያገለገለባት ቤተክርስቲያን ነች ሶስተኛ ሰው ደግሞ ጢሞቴዎስ ነው በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንደምታዩት ጢሞቴዎስ የዚች ቤተክርስቲያን መጋቢ ነበር he was a pastor በዚህ ምክንያት ምን ያህል የተወደደች ቤተክርስቲያን እንደነበረች ማሰብ ትችላላችሁ አራተኛው ሰው ያገለገለባት ደግሞ ኦራተር የነበረ በንግግር ችሎታው ይሄ ነው የማይባል የሀብት ባለጠግነት የነበረው ሰው ንግግሩ መሬት ጠብ ማይል የነበረ ሰው አፕሎስ የሚባል አገልጋይ እሱም ያገለገለባት ቤተክርስቲያን እቺ ቤተክርስቲያን እና ስለዚህም ደግሞ የሐዋርያ ሥራ ምዕራፍ 18 ላይ ልታችሁላላችሁ ምን ያክል የተወደደች ቤተክርስቲያን ነች ጌታም ራሱም ፐርሰናል በሆነ መልክ ደብዳቤ ጽፎ ቻሌንጅ ያደረጋት ቤተክርስቲያን እቺ ቤተክርስቲያን ነች አስገራሚ ቤተክርስቲያን ነች በዚህ ምክንያት በጣም ወደዋለሁ ማለት መልእክቱ በጣም የተለየ መልእክት ስለሆነ
لما جمع يميقولون حساوتشن بامت أبت أم ترونا به أسبالونا يفسون ملكت بتأم يتلية ملكتنا بيعمنا اللون نايتلا يسويش يتلا يكمن تاري صحوب بتال بزيمة صحف لاي مالت بتأم بزو كمن تاريش نتصافوت بيفسون ملكت لاي بتأم بزو ما براريا يميسوتو كمن تاريش تصفوال عندنا دو شو بتشال متكس كله تون بتشال متكس يأكل I think بتأكسات شو بتأم ترونا به أسبالو عندو لما سالة وش ماني مبالي إخبار سونا بير من هالند متاقو على كم يوم جمع رأوا يه China Christian نو وش ماني مالت هرسن تيلر مبال سونا يوم سكر الله وده قتام يوم التاو not the only convert to the Mohar هرسن تيلر missionary خانو the only convert to China سب China تادقو وده قتام تطوت كذا بحالا هرسن تيلر يتملسو سب China ينبرو نا China كذا ريدرس قلبتو هي كوية يونجلاين أبي تكسانات بتعلق حيل بتشينا مدر عندي تكل يا درجة وش من يه وش من نيم يبالو سوونه أسكرامي سوونه أن تشينا بتأمسلش تجربت ملاسون قرطوت أجنم قرطو أجرنم قرطو عينهم عطفوت فاينالهم ينو قرارت أو دعمون دعنا مترشح على قدلوت جن بتأمبزوا مصحف تمرشتي صافوت عندما صحف كصافو يفسون ملك بتملكته كمن تري علو sit walk stand نيالو sit فومالس sit walk stand مرافان مرافلت مرافصوست sit يميلون walk يميلو رقمو مرافارات مرافامست كذا stand نمو يميلو مرافامستنا مرافس الدستلاي stand يميلو حسا وستو sit walk stand مميل صفو بطال it's very good تنشنش بتام كنت أرم تأكل مصحف نشين أكل تلك volume نسي هون مصحف عدلم but بتاقن يتقن قزوت بتام ترونه يتعمل السر هنا. ولتنيا وكمنتاري من أربعة لتكسوم في اللقونة غير يني منتارينا برو لرجم عمتات سالة سامس عمتنا يني منتارينا برو دكتور جون ستوت يبالالو دكتور جون ستوت يسافاتشو مسحفتوش كاغنياتشو اني مسحف كاغنياتشو يساتشون جاتشوس بيقابا بتام ترونوس غرامي سوناتشو من أربعة وانجرا يناوي تكسانات بوب يلمنجي بوب بيبال نورو I think ساتشو يخون نبرو ياس والو تالك إجابير سوناتشو ينقص تلسابيت لرجم عمتات باستر واخونو يقوي سوناتشو ودك It's fascinating, but I'm the sila. But I'm not but I'm not binorachum, but I'm not be as swallow. And as Ariolos don't fell again, Manalbati Aridia, Yredanal, and a men be your law, him as half IRS be your law, but I'm Trumas, Trua, Trua, and Limisa thought IRS be your law. تنش قلبا بتشوالو من البات بالتوت علني بتشيل يا ريدي اي اس ار بلا بتوت علني قلب بتشوالو بيالو تنش انتن لو ترجي على الرس لا مالت اندي امتشين بيي نو اي يميلو ايدنتيتي انا دغمو اس يميلو ستاندرد ثالثاو دغمو ار يميلو ريليشنشيب ايدنتيتي انا دغمو ستاندرد أنا سوستني هذا كمان relationship يميلو. سلزي بسوستوا حسابناو لنهيت يمسو مالتنا ويا race بميل حسابناو identity, standard, and relationship. بزي مسحف لنايو من شلون أقولي هينو ساعات أنا وساعات أنا رجيم عمتات نهات النهوت it is absolutely fascinating. كم ساعة عمت بلات إن شاء الله ميجر منهوت. ما تزوقوا عالكم جن بيخوانم تكيتوا حساب جن لما كافل انفلقا انموكرا للمالتنا لما قبيع يميخوان حساب تكيت حساب للناقرنا بفترتهم جزي لما السالي كاين زفترت مرافان تسكسران بمن نايبت جزي مجمري نبرو يكزابر تكرتو ببيت سبلاي عندنا برنا يلن كما راف أسرهولة جمروس كبولي كدان مجرشات رسدك ما أهونم عند بيت سبنا ياسنا الساو أبراهامنا ساران ياسنا الساو أهونم تكروتو ببيت سبلاين دخون النايلن مجرشام دك ما عديس كدان لاي سنمتا دك ما عديسو برات سبن أهونم بيتك سيانج بيتك سيانم دك ما يبيت سبوش سب سبنج بيتك سيانم راسوا بيت سبنج سنزيم دك ما يكزابر حساب ببيت سب زوريا انداتنا تنا لناي النشلا لن دام كنشرا شهر باولوس بزي ديفيسون ملك تلاي مرافولت كتر اسرازت انجلاي انانت يكزيابير بيت سبوش ناتشو يلال سلزي in fact the church is a family بيت سب بيت اكسان راسوا بيت سبنش سلزي مدقمو بيت سب زوريانو اندنايو يمسو انا
سلزي بزي زوريا أن الملكة تعلن مالت عون سل بيت سب نيكولاس بيت سب وصايحون يسب كوتني سل أكالو سل كريسوس أكال قدينهم زاري عندنا يو لأساس باتشو مفلقو نا زيابيرن نامسكنو علن سلزي يمجمر يو حساب أن الملكة يمجمر يو حساب يالكوت يمجمر يو روسو يالكوت من دنو ليو ماننت يالن سووشنن unique identity allen sawochin befitsum kemenum gara limmetaten imachil limmesassel imachil uniqueness yallo kemannem hebretseb gara limetten imachil fetsumo yeteleye identity yallen sawochin liyu mannenet yallen sawochin yinen lemayet ndiamechen yetelayu hasabochin andarat tilillik hasabochin lanasa fellegallo keziu mezhaf malet keziu hasab አራት ነገሮችን ለማንሳት ፈልጋለሁ የመጀመሪያው የመዳናችን መሰረት ምንጭም ራሱ ስላሴዎች መሆናቸው ዩኒክ የሆነ አይደንቲቲ ያለን ሰዎች ነን በጣም የተለየ እዳሎት ያለን ሰዎች ነን የመዳናችን መሰረት እና ምንጩ ራሱ ስላሴዎች መሆናቸው ምራፍ 1 ቁጥር 3 ላይ ተመልከቱ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል እግዚአብሔር አብ አለ እግዚአብሔር ወልድ አለ እግዚአብሔር መንፈስ ቅዱስ አለ ሶስቱም አሉ እዚህ ውስጥ ታጭቀው እዚህ ውስጥ አሉ ደን ከዛ በኋላ ነው ከምራፍ 4 ከቁጥር 4 ጀምሮ እስከ መጨረሻው እስከ ቁጥር 14 ድረስ ሶስቱም ስላሴዎች የነበራቸው ድርሻ ከመዳናችን ጋር በተገናኘ እየገለጸ ያለው ማለት የመጀመሪያው ሐሳብ ተመልከቱ እግዚአብሔር አብ ለምሳሌ ከቁጥር ምዕራፍ 1 ከአራት እስከ 6 ያለውን ሐሳብ ተመልከቱ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ በስራ ለእርሱ ልጆች እንሆን አስቀድሞ ወሰነን በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይለዋል ስለዚህ እነዚህ ሁሉ ነገሮች ተመልከቱ አንደርስኮር እንድታረጋቸው እንድታሰምሩባቸው እንፈልጋቸው መረጠን የሚለው ወሰነን የሚለው አደረገ የሚለው ሐሳብ አስገራሚ ነው እግዚአብሔር ከመጀመሪያው በዘላለም ውስጥ ነው የመረጠን ማይንዲዩ መልካችን ሳይታወቅ ምናችን ሳይታወቅ በላችን ላይ የተለደፈ ነገር ምንም ነገር ሳይኖር ታይትል ሳይኖረን ሳንማር አንድም ነገር ሳይኖረን ሀብትም ባለጠግነትም ሳይኖር ምንም አይነት ነገር ሳይኖረን እግዚአብሔር አስቀድሞ በዘላለም ውስጥ እኛን መረጠን አስገራሚ ምርጫ ነው ይሄ ምናችንም ሳይታወቅ ማለት አሁን ሰው ሲወደን የሆነ ነገር አስቦ ሊሆን ይችላል ሰው ቢያከብረን የሆነ ነገር አብሮ የተለደፈ ነገር አለ ያኔ ግን ምናችንም ሳይታወቅ አንድም ነገር ሳይኖረን መልካችን ሳይታወቅ ቁመናችን ሳይታወቅ የትምርታችን መጠን ሳይታወቅ አንድም ነገራችን ሳይታወቅ እግዚአብሔር በዘላለም ውስጥ መረጠን ነው የሚለው ከዚያም በኋላ ወሰነን ነው የሚለው ከዚያም በኋላ አደረገ ነው የሚለው ይሄ አስገራሚ ሆነ እግዚአብሔር ስራ ነው እግዚአብሔር አብ ከመጀመሪያው ጀምሮ ነው ያወቀን ማለት በድንገት አክሲደንታል የመጣን ሰዎች አይደለንም በድንገት የተለደፈን ሰዎች አይደለንም በድንገት ወደ እግዚአብሔር መንግስት የፈለሰን ሰዎች አይደለንም አክሲደንታል አይደለም ዴሊብሬትሊ እግዚአብሔር በዘላለም ውስጥ የመረጠን ሰዎች ነን ልዩ ማንነት ያለን ሰዎች ነን በእግዚአብሔር የተመረጠ ሰው ይገርማል በጣም አስገራሚ ነው እንጂ ይሄ በጣም ትይንት ነው አስገራሚ ነው እጹብ ድንቅ ነው ስለዚህም ደግሞ እግዚአብሔር እናመሰግነው ይገባል ሁለተኛው ነገር ተመልከቱ እግዚአብሔር ወልድ ደግሞ ያደረገውን ከቁጥር 4 ከቁጥር 7 ይቅርታ ከቁጥር 7 እስከ 11 ያሉት ሐሳቦች ተመልከቱ በውድ ልጁም እንደወደደ እንደጸጋው ባለጸግነት መጠን በደሙ የተደረገ ቤዛነታችንን አገኘን እርሱም የበደላችን ስርየት ጸጋውን በጥበብና በአእምሮ አበዛልን በክርስቶስ ለማድረግ እንደወደደ እንደሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው ይለዋል ጌታችን ኢየሱስ ክርስቶስ ደሙን አፈሰሰልን ዋጋ ከፈለ
አስገራሚ የሆነ ዋጋ በመስቀል ላይ ራሱን አሳልፎ ሰጠልን ማይንድ ዩ ማንንም ሰው ስለኛ መስዋዕት ሆነ የቀረበ ሰው የለም ማንንም ፍጥረት ስለኛ ደሙን ያፈሰሰ ሰው የለም ጌታችን ኢየሱስ ክርስቶስ ግን ደሙን አፈሰሰ በመስቀል ላይ ተቸነከረ ተሰቃየ ዋጋ ከፈለ አስገራሚ ዋጋ ከፍሎ ነው ሪዲም ያደረገን ሪደምሽን በዛነት ማለት ይሄ ነው ጠፍተን የነበርን ሰዎች ዋጋ ከፍሎ እንደገና መልሶ ገንዘብ ያደረገን ሰዎች ነን አስገራሚ የሆነ ዋጋ የክርስቶስ ደም ያክል ዋጋ የተከፈለልን ሰዎች ነን ልዩ ማንነት ያለን ሰዎች ነን ጌታችን ኢየሱስ ክርስቶስ በደሙ የዋጀን በደሙ የገዛን ወደ ቤቱ ያመጣን የመለሰን ሰዎች ነንና ስለዚህም ልዩ አይደንቲቲ ያለን ሰዎች ነን ሶስተኛው ነገር ተመልከቱ የመንፈስ ቅዱስ ሥራ ደግሞ ተመልከቱ ከቁጥር 12 እስከ 14 ያሉት ሐሳቦች የውም በክርስቶስ አስቀድመን ተስፋ ያደረገን እኛ ለክብሩ ምስጋና እንሆን ዘንድ ነው ካለ በኋላ እናንተም ደግሞ የእውነትን ቃል ይሄውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው በመንፈስ ቅዱስ ታተማችሁ ካለ በኋላ እርሱም የርሳችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል ደግሞ ምን አደረገ እግዚአብሔር ተስፋ ያለን ሰዎች እንድንሆን ደስቲኒ ያለን ሰዎች እንድንሆን ፍጻሜ ያለን ሰዎች እንድንሆን በመንፈስ ቅዱስ በውስጣችን ታተመ ይላል ጋራንቲ እንዲሆንልን ዋስትና እንዲሆንልን እርግጠኛ ሆነን የዘላለም ደስቲኒ እንዳለን እንዲሆንልን ምክንያት ለማድረግ በመንፈስ ቅዱስ ታተም ነው የሚለው እስከዳም የሆነ ማህተም ታይቶ የማይታወቅ ማህተም በልባችን ታተመ ይሄው መንፈስ አፈሰሰ በላያችን ላይ ለምን ቢባል ርስታችን እርግጠኛ ለማድረግ ርስታችንም ደግሞ ባለፈውም ጊዜ ማምሻም እዚህ ብሎታል አስገራሚ ነገር ነው ርስታችን የሚቀምንድንም ይባለው ሌላ እንደምናስበው አይነት ዓለም ላይ እንደምናስበው ርስት አይነት አይደለም እግዚአብሔር ራሱ ነው ርስታችን ርስታችን የእስራኤል አምላክ እግዚአብሔር ነው ርስታችን ጌታ ስሙ የተባረከ ይሁን የሀብት ሁሉ ባለቤት የሆነ ጌታ የባለጠግነት ሁሉ ባለቤት የሆነ ጌታ የእውቀትና የጥበብ መዛግብት ያለው ጌታ እሱ ነው ርሳችን የሆነው አስገራሚ የሆነ ማንነት ልዩ የሆነ ማንነት ልዩ የሆነ ደስቲኒ ያለን ሰዎች ነን ፍጻሜያችን የሚያስገርም ፍጻሜ ያለን ሰዎች ነን ለምን ይሄንን በመንፈስ ቅዱስ ምን አደረገው አተመው ነው የሚለው we're sealed off ለሌላ መሆን አንችልም we have a unique identity ጃቤር ሰጠን ማንነት ልዩ ማንነት ነው ለምንም ነገር ሊወል አይችልም ለረከሰ ነገር መዋል አይችልም we have a unique identity ይሄ ማንነታችን በምንም ነገር ሊተካ አይችልም እግዚአብሔር ስሙ የተባረከ ይሁን ኮርቼ ለበን ነፍቼ መሄድ የምችልበት ነገር ካለ ይሄ ነው በስላሴዎች ማህተም የታተመ በእግዚአብሔር አብም በእግዚአብሔር ወልድም በእግዚአብሔር መንፈስ ቅዱስም የታተመ ማንነት ያለን ሰዎች ነው ሁለተኛው ልዩ ማንነት ያለን መሆናችን የሚያሳይ የጥበብና የመገለጥ መንፈስ ብናገኝ የልባችንም አይኖች ደሞ ቢበራ አይን ሁለት አይነት ነው በነገራችን ላይ የፊዚካል አይናችን አለ ዋናው አይናችን ሰው አይደለም ዋናው አይናችን የልባችን አይን ነው የልባችን አይን ሲበራ ማስተዋላችን ሲከፈት መገለጡ ሲሰጠን አይናችን ቢከፈት አስገራሚ የሆኑ ሶስ ባለጠግነቶች አሉ ቁጥር 15 19 ያሉ ሐሳቦች ናቸው አንደኛው የመጥራቱ ተስፋ ምን እንደሆነ እናውቃለን በዛን ጊዜ የተጠራንበት ተስፋ ወደ ጌታ የመጣንበት መዳን ምን ያህል የከበረ እንደሆነ ማሰብ እንጀምራለን በዛን ጊዜ አይናችን ቢከፈት ማይንድ ዩ አይ ስቲል ሪመምበር ዘ ዴይ የዛሬ 55 56 ዓመት አስመራ ከተማ ጌታን ስቀበል ያቺ ምሽት እንዴት የተባረከች ምሽት ነች ሰማያት የተከፈቱበት የጸጋ በር የተከፈተልኝ አይኔ የተከፍቶ ለእግዚአብሔር ቤት የመጣሁባት ቀን ያቺ ቀን እንዴት የተባረከች ቀን ነች ብሩክ ቀን የተባረከች ቀን ለምን ቢባል መዳናችን ታላቅ መዳን ነው እንደ ቀላል ነገር አትቁጠሩልን ወንችና እህቶቼ ለምን ቢባል አንዳንድ ጊዜ የሚገርማችሁ ነገር በአመታት ብዛት ነገረ ስራችን በሙሉ እየደበዘዘ ይመጣል የጌታን ወለታ መርገጥን ጀምራለን
مدانا چنرا سون دمنام تین کوتر حالن بگذاریم بیت مهنا چنرا سون نارک سوالن نسان سوالن نه اینی اکل برک مسلای تاینم سر زیم دگمو یه مدانا چین دست با است اچین یت افالی دبست زال نه دم زاو یت افاسهت بات آمبزون اگریز ولع کفنی میمدا اسکیل اس راست دسلای تمرکتو مرافو بات آمسه فی مرافنو سر ساسوس کوتر حالو الفی الفیگن آن بالو آرت نگروش مجمر آن بالو اند یه مجمریم به تولد شبت گزی کتر آرت لای بزن کن اتمتی شال تو قرتم نصو تو نیزند و حال تطفشم بچو مال تکبشم بچرکم مال تک علت تکللشم به تولد شبت کن کوستش گسکول نایت نصب میده لایت تاش انجی كزي عندك يدرج لي زند عين الرر لشم منم على زن لشم بانش زند بالف قزي ولا تنيا وتملكته بانش زند بالف قزي بدمشوس تلوسش بايوش قزي بدمشن دالش بيوت نوري عالكش عون بدمس ندالش ندالش بيوت نوري الکوشیلال دیو دم تلوسش بنا برش بسات تصفابلی لش بسات بلی لبسات بزنگی زه بچاشن هنش بدم تلوسش بایهوش گیزه منم سیر را لش بایهو گیزه یعنی لبیتنات اصلانچی بزنگی زه من ساوش لبیم را لش بهیوتم نوری الکوش یلال سوستنیاو بانچزن بالوف گیزه نهو گیزش یه فکر گزینه بر نیم نکناز افعین بلایش زرگه حفرت سگاشیم کدن کو مال خونشیم کانچی گرم کال کدان گپ با خیلالی سرود کی تاک زیابیر آنچم لنه خونش با و همه تو کش کدامش مانست او بزیتم گپ باوش یه حالان سپلو آرتنگام نگرتم مال کتی آدرگون براسی شملا یک بر اکلیل آدرگ کلش چیکم بات آم ووب هنش لمن گستم درش بانچی زند بانچی لایم کانور کوت که کبریت نسا وبتش فتصم نبرن نا زناش به هزام کاکر و تایلالی سرایت کی تاگ زیابیر کباین درب کلش انشگنی هنن اقلل شو تمرکتو آن دنیاو وتراسرا سبات تلای کس توشم کورک این نه که کبریت نسا یک کبرش اک آوستش یوندم سرچ لراسش آدرکش آمن زرش بچوم لانیم یولش کوتر هیا لانیم یولش آچون وندش ناسه تو تجورشش وستش مبلی خونزند سواش لاتشو جوچنم آدرکش لنرسو بسات با بکول اصلفش ستش ولتنیا و تمرکتو کجبس گارا کجبس آن گارا آمن ازش کزیارمو کفلس آن گارا آمن ازش سوستنیا و کاسر آن گارا آمن ازش کزیام سکاکل داو اندرس مالتم سکا بابلون اندرس گلموت نشن آبزش یه متفرونی گلموت اسرع خلو سرتشال نه لبیش من یاد کمه یلال یسرایت کیتا اجزه بیر سوستنیا و تمرکتو قطر آرپاس استرالیه از آن نتیش مورات علاس سبش من نه بزیم نگر آگوسا کلش نیال نه از کوتاش نیال نه سر زیم آنی رگمو من گریشن براسش لای آمد آلو یلال یه سرایت کیتا اگزیابیر آرتنیا و تمرکتو قطر سل سالای نگرگن بس آن نتیش مورات کانچی گارای در کوتن کالکیدانین از سبالو ایزالالم کالکیدانم از آن آلشالو قطر اصل سهولت سلزی سلک آل کی دانش گن ایدلم سلادرکشوم خلو فکر یکر بالخوش نبره تاسویزن تفریمزن سلفرشش دکمه فرشن اندات کافی آل کی دانن کانچگارا از آنالو آنم اخیابیرن دونگ تاوکالش یلالی سرایت کیتا اخیابیر you know what I think but I'm a callen no. Ye gita madan madan achin askrami hona madan hono yall. Gita kavrat achin gara
بدم تلوسن بنبرن بسات ببتشن ينت بدققن بسات يريمبر يا لقيتا بنبراچو بسات تنكراتاش يهوناچو علاما بيش يهون سوج غراي تغابان مدرشا يلللم كل نغر غراي ميغابان سوج بطياقه يتمولان بحاطيات يتمولان يتلوسن سوج نبرن فلتات عند كن جن جيتا رارا الچكنم عين رارالنم انسانم كزي ازكتم اوطان سلازيم دغمو صقا لبسن ليو صقا يهنو يماي بال صقا يا اغزابر كبر لبسن منفسو ما اتطان نفساچنم دانچ بزان غزي كن اندغنا تكرارران تكشاون دغمو انسان يابلانن اج نكسنو تملسن ناقنو مداناچن دقلال نگر اندمنم نامنتي نگر قطرنو ود اغزابر بيت ممطاتو راسو كبر منچمر يمسلن تچگرن بهيد بالهيد ماس ماس مالس جمرن مالت ما نالاك جمر اغزابر بيت لنقاو جمرن مالت يگرمال بتام يهي بتام اسگرامي نگرنو انا صقا بالبسكوش كباين بالبسكوش كبرين بانچلاي بادرركو انديت جنت نكشالش هيدش اسكا حساب گران ديت امن زرات خونیالش سوند شنگل تش نلروش عملک توشن دیس راشن چچرچل علی یسراویت گیتا زهیر اینا چن بکفت یدان نبت مدان یه نو یه مای پال مدان نو اندک زهیر حزبی مسلم یدان حزبیلم اندک زهیر حزبی را رالت حزبیلم زهیر ببیتون دست کم توزی مسلم حزبیلم اتن نانو کت مدان آچون تلاك مدانو كبور مدانو لول مدانو يهني ماي بال مدان يادانن يمدانا تشن تسفا يمتراتو تسفا اينا تشن بيكفت لنسو يمكبان نگرنو ولتنياو نگر دمو بكدو سانزن يالون رس يرس كبر بالت اقنت دمو لنسو يكبال رس يالن سووشنن مدارشا يالن سووشنن تسفا يالن سووشنن دستن يالن سووشنن اندام ارمياس هايز تنكو تراسرا اندلاي اندميلو لنان ته ياسوكواتن حساب اني اوقالو هيلنا فصامينا تسوال لا تحساب نشنجي يكفونا غر عيدلش ميلال يسراويت كيتا زيابير يلال امارينيو انجلزينيو غنمين يلال You have a future and a destiny لوال A future and a hope لوال بونت تسفا يالن سووشنن destiny يالن سووشنن مدرشاچن لناوكي قبال يمتراتو تسفا ينو لي بايل مايتشال رست بالتقنت يالن سووشنن دقمو رستاچنم يسراويت كيتا اغزيابير راسونو سوستنياو نگر دقمو كهولي ميبلت يحايلو تالاقنت منن ديهون ناوك زند يلوال ايناچن بيكفت بمداناشن مكاكلنا لنقبلو بالن رست مكاكل يالو زمنات كفتت بزي زمان نو مكرا منقبلو بزي زمان نو اسار منايو بزي زمان نو شجروس منالفو بزي زمان نو منالقسو منسكسكو ببزو اسار من منالفو نغير كن اني نغراچوالو زاري كبشتا بلا يهونا كازن بلا يهونا كشجر بلا يهونا يا اغزابير حايل الله ليتادغن يمچل ليعوطان يمشل حزناچن ليصبر يمشل يا اغزابير حايل بلاچن لاي عال اغزابير سمو يتبارك يهون بمداناچن مكاكلنا لنقبلو بالن رست مكاكل يالون زمن كفتتو ليمونا يمشل يا اغزابير حايل بلاچن لاي عال اغزابير سمو يتبارك يهون بمكرا توطن دانقر بحزن توطن دانقر لباچن دايورق لباچن يمياناسا يا اغزابير حايل الله ذا باور يا حايل نو كريستوسن كموت ياسنساو ዛሬ ነገራችሁ የሞተ ሰዎች አላችሁ ተስፋ የቆረጣችሁ ሰዎች ላሽ ያላችሁ ሰዎች ሄዳችሁ ሄዳችሁ ደከማችሁ ሰዎች እኔ ዛሬ ነግራችኋለሁ ተስፋ ያላችሁ ሰዎች ናችሁ የእግዚአብሔር ኃይል በእናንተ ቤት ላይ ሊገለጥ ይችላል የእናንተ የእግዚአብሔር ኃይል በእናንተ ህይወት ውስጥ ሊገለጥ ይችላል በበሽታችሁ ላይ ኃይል ያለው ነው እግዚአብሔር ስሙ የተባረከ ይሁን በሽተኞችን ሊፈውስ ሊታደግ የሚችል ጌታ ከመከራ ሊያወጣ የሚችል ጌታ እንባን ማበስ የሚችል ጌታ ኃይል ያለው ጌታ ነው ስለዚህም ደግሞ እግዚአብሔር ኃይል ባለጠግነት ያለን ሰዎች ነን ስለዚህም እግዚአብሔር ይመስገን ያለፈውን ወይም የትናንቱን መዳን ያሁኑንም ዘመን የሚያሻግር የእግዚአብሔር ኃይልና እግዚአብሔር ጉልበት እንዳለ የነገውን ብሩህ ተስፋችን እንድንጨብጥ የሚያረጋን እግዚአብሔር ኃይል እንዳለ ለናውቅ ይገባል ልዩ ሆነ ማንነት ያለን ሰዎች ነን ሶስተኛው ልዩ ማንነት ያለን መሆናችን የሚያሳውቅ ሶስተኛው ነገር ተመልከቱ የማንነታችን እዳሎት የሆነው ያዳነን ጌታ ልዩ ነው
is your neck. ይሄ ጌታ መስያ የሌለው ጌታ ነው። እዚህ ብቻ የተገለጠውን ብቻ ልግለጽ ሌላ ሁሉ ትቼ ማለት። ምራፍ 1 ቁጥር 19 ላይ ተመልከቱ ምን ይለዋል? ካለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ ነው ይለዋል። ይሄ ጌታ ከመን ካለቆች ከስልጣናት ከኃይላት ከጌትነት ሁሉ በላይ የሆነ ጌታ ነው። የምናመልከው ያለን ጌታ እንዲህ በቀላል ምናየው ጌታ አይደለም። ካለቆች በላይ ነው፣ ከስልጣናት በላይ ነው፣ ከኃይላት በላይ ነው፣ ጌቶች ከሚባሉ ጌትነት በላይ ነው። መስያ የሌለው ጌታ ልዩ የሆነ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ምዕራፍ 1 ቁጥር 21 ላይ ተመልከቱ ሁለተኛው ሐሳብ ከሚጠራውም ስም ሁሉ በላይ ነው ይለዋል። ኢየሱስ የሚለው ስም ሲጠራ ፈዋሽ ስም፣ ድንቅ ስም፣ ኃያል ስም፣ ግሩም ስም፣ አጋንንት የሚንቀጠቀጡለት ስም፣ ዓለማትን የሚያናውጥ ስም፣ መንግስታትን የሚያናውጥ ስም፣ ይህ ስም ክቡር ስም ነው። ኢየሱስ የሚለው ስም ክቡር ስም ነው። መስያ የሌለው ስም ክቡር የሆነ ስም፣ ልዩ ስም። ስለዚህም ደግሞ ልዩ አይደንቲቲ ያለን ሰዎች ነው። ይህ ስም ነው ከእኛ ስም ጋር የታከከው። የሚገርመው ነገር አይደንቲፋይ ያደረገ ራሱ ሳያፍርብን ማለት። ስሜን አታውቁትም ነበር እርግጠኛ ነኝ። ኢየሱስ ስም ከኔ ጋር አብሮ ታግ ባይደረግ ኖሮ፣ የጌታ ስም ከበስተኋላ ባይሆን ኖሮ በምንም ታምር የኔን ስም ልታቋችል አንድም ቦታ ልደርስ የምችል ሰው አይደለሁ። የሚገርመው ነገር ግን ይሄ ስም ከኔ ጋር ታከከ። You know what? He's a giant. ክቡር የሆነ ስም፣ ልዑል የሆነ ስም፣ ክቡር የሆነ ስም፣ ልዕልና ያለው ስም። ጭብጨባ ቢያስፈልግ አሁን ነው በእውነት። ክቡር ስም ነው በእውነት። ልዩ ስም፣ የተወደደ ስም። ኢየሱስ የሚለው ስም ልዩ ስም ነው። ጣም ያለው ለዛ ያለው ስም የሚያጽናና የሚያበረታ ጉልበት የሚሆን ተስፋ የሚሰጥ ጨለማን ምን የሚያደርግ የሚገፍ አጋንንትን የሚያርበጠብጥ የጌታችን ኢየሱስ ክርስቶስ ስም ነው። ይህ ስም ከስሞች ሁሉ በላይ ነው። ይህ ስም ሲጠራ የማይደነግጥ የለም። ይህ ስም ሲጠራ የማይናወጥ የለም። ይህ ስም ሲጠራ የማይፈራ የማይንቀጠቀጥ የለም። ኢየሱስ የሚለው ስም ክቡር ስም ነው፣ ልዑል ስም ነው። እግዚአብሔር ስሙ የተባረከ ይሁን። ሶስተኛው ተመልከቱ፣ ሶስተኛው ደግሞ ቁጥር 22 እና 23 ላይ ይሄ ስም ከቤተ ክርስቲያንም በላይ ነው። He's above and beyond. ይሄ ስም የቤተ ክርስቲያን ባለቤት ነው። የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ሁሉ ስልጣኑ የሱ ነው። ቤተ ክርስቲያን ማን ኦን የሚያረጋት ቢባል የከለ ቤተ ክርስቲያን አይባልም ጨርሶ። የማን ቤተ ክርስቲያን ነች? የክርስቶስ ቤተ ክርስቲያን ነች። ባለቤቷ የሆነ ራስዋ የሆነ እግዚአብሔር ስሙ የተባረከ ይሁን። አካሉ እንዳይናወጥ አጽንቶ የሚይዝ ይሄ ጌታ ነው። ይቺ ቤተክርስቲያን እስከዛሬ የቆመችው ጠላትነት ጠፍቶ አይደለም፣ መጠላላት ጠፍቶ አይደለም፣ መገፋፋት ጠፍቶ አይደለም። ብዙ ጊዜ አይተናል በዚህ ቤተክርስቲያን ውስጥ አይቼዋለሁ። 25 ዓመት አይቻለሁ። ሀያብስነች የሚገርመው ነገር ግን እግዚአብሔር ይቺ ቤተክርስቲያን ያቆማት በምን ምክንያት ነው? ይህ ስም ከቤተክርስቲያን በላይ የሆነ ስም፣ ክቡር ስም፣ አካሉን ግጥም አድርጎ ልይዝ የሚችል ስም፣ የቤተ ክርስቲያን ራስ የሆነ ባለቤት የሆነ ጌታ ስላለ ይቺ ቤተ ክርስቲያን ጠፍታ አጠፋም። በምንም መልኩ በምንም ተአምር አትናወጥም። ዋይ ቢካውዝ ኦፍ ዘ ክራይስት። እግዚአብሔር ስሙ የተባረከ ይሁን። አራተኛው ነገር ደግሞ ልዩ ማንነት ያለን ሰዎች መሆናችን የሚያሳየው ልዩ የሆነ አዲስ ህብረተሰብ ነን። የሚገርመው ነገር ይሆን ነው ምዕራፍ 2 ከቁጥር 1 እስከ 22 ያሉ ሐሳቦች ይህንን ነው የሚይዙት። እና ስለዚህም ደግሞ እንዳውም ቁጥር 20 ቁጥር 19 ላይ ምን ይለዋል? የእግዚአብሔር ቤተሰቦች ናቸው ይለዋል። ኢትስ ፋሚሊ። ኢትስ ዩኒክ አይደንቲቲ ያለው ህብረተሰብ ነው። ልዩ ህብረተሰብ፣ ከአሕዛብም ከአይሁዶችም የተውጣጣ ህብረተሰብ፣ ከቋንቋም ከነገድም ከዘርም ከመሳሰለው ነገር የመጣ የተውጣጣ አንድ ህዝብ፣ አስገራሚ ህዝብ። እንደ ሀገራችን ሁኔታ ቢሆን እዚህ አንገናኝም ነበር። አይካናሽሪው አንገናኝም፣ በምንም ተአምር አንገናኝም። እንደ ፖለቲካ ሁኔታ ቢሆን አንገናኝም። እንደ ብሔር ፍትጊያው ቢሆን አንገናኝም። አንድ ያደረገን ግን ይሄ ጌታ፣ አስገራሚ ህብረተሰብ፣ ልዩ ህዝብ፣ ክቡር ህዝብ፣ አስደናቂ ህዝብ፣ ከቋንቋም ከነገድም ከብሔርም የወጣ ህዝብ።
زر ليليني مايشل قانقالي ليليني مايشل بحال ليليني مايشل ايدنتيتاتين جيتا يخونه بمكاكلاتين كبوري يخونه عدي سبرت سب لي يبرت سب اسقرام يهورت سب كقانقوا بلا يخونه كبوليسكا بلا يخونه كبهير بلا يخونه كنقر قانقوا بلا يخونه يه جيتا يستساسرن ليهز زيابر سمي تبارك يخون بيت سبو چالو زمرو چالو مواي هو مسكرنج تايقوال داوم كان يهلك لبيت سوچ يمدهولو بيغزو سوانج غورغوراينو اندمنم اجينيزا دوي يالو اناغراچو بلا متسطنجي لبيت سوچ انكون الدولم يو نو واي بيكوز بيت سوچ انتناچو يو ار ماي فاميلي يو هاف تو اندرستاند هي ليو هنا برسمنا كبيت سوچ غارا دوي سانناغاغر ما باي هوم سكرنش كاسر دقيقه بلا انا نكراچو يو واي يو نو واي كاند كريستيان غارا سوتوني اي كان توك فور اورز لساعات مناغر تشلالو متصاو تشلالو قني مقني تشلالو لمندنو بيكوز ليو حزبنو ليو حزبنو كانتن ووتو كزي كسايكل ووتو فيش سايكل يزر يقوانقوا ينغد يبهير يمساسلو نغر كزي سبراچ قال وطاچو استقر يو ويل نوت انجوي ذا كريستيانيتي ذات ام ام ريلي بريشينج ايز ار اي سيليبريشن ناروغ يميكبانو ادي سبراچ ليه هنا برسبنو كقوانقوام كنغدم يتوطاطا عند حزب عند بيت عند برسب اغزابير اقواقوامو سلازيم دغمو اغزابير سمو يتباركيو ليو سوچنا ود هولتانيو حساباچن نيد ሁለተኛው ሐሳባችን ልዩ መለኪያ ያለን ሰዎች ነን። አንድ አራት ሐሳቦች በዚህ ላይ ሶስት ሐሳቦች ላነሳ ፈልጋለሁ። ልዩ መለኪያ ወይም ስታንዳርድ ዩኒክ ስታንዳርድ ያለን ሰዎች ነን። አንደኛው አንድም ብዙም የሆነ ህብረተሰብ ስለሆነ አንድም ነን ግን ብዙም ነን። አንዱም ነን ልዩ ልዩም ነን። በብራይስ ቋንቋ አንድ የሚለው ሐሳብ ቃሉ ትርጓሜው ማለት ብዙ ሐሳብ ቃላቶች አላመጣም ብያለሁ ግን አንዱ ትርጉሙ ሁለት ትርጉሞች አሉት። አንዱ ትርጉሙ ነጠላ ማለት ነው። አንድ ማለት ነጠላ ነው ሲንጉላር። ሁለተኛው ግን አኺድ የሚላል አሁንም አንድ ነው ግን ደግሞ ይሄ አኺድ የሚለው ሐሳብ ግን ብዙ ማለት ነው። ማለትም many one in harmony ማለት እንችላለን። ስለዚህ አንድ ነው ግን ልዩ ልዩ የሆነ አንድነት ያለበት አንድነት። ስለዚህም ደግሞ በክርስቶስ የተፈጠረው አዲስ ህብረተሰብ አንድም ነው ግን ብዙም ስለሆነ ልዩነትን በአንድነት አንድነትም በልዩነት አጣምሮ ሊይዝ የሚገባ ህዝብ ነው ለማለት ፈልጋለሁ። ግዴታ አለብን ልዩነታችን አክሰፕት አርገን ልዩ ልዩ መሆናችንን አክሰፕት አርገን አድሚት አርገን we have to accommodate exclusive yihona clique yihona hebrata tfetoru bemenim taamber clique chatunu kesewoch gar lelan sol yasgeba yimaychil aynet neger atfetoru beqwanqwachu beheraachu attsebaso don't do it don't do it i honam lelan sol yasgeba yimaychil aynet hebrat lihon aychalem you can't do it bagjaber betus liyemalaka yallen sewochnen ሌላውን ሰው አከመሬት ማድረግ የሚችል አንድነታችን በልዩነታችን ልዩነታችንም በአንድነታችን አጣምረን ልንይዝ የሚገባን ህዝቦች ነን። ዲማንድድ ነን። ባልና ሚስትም ባል አድሚት አርጎ ሚስትና ልጆቹ እንደሚያስፈልጉት አስቦ አከመሬት ካላደረገ ኢንክሉሲቭ ካልሆነ አይካናሽሮ ቤተሰቡ ዳይስፋንክሽናል ይሆናል ይሞታል ይፈርሳል ቤቱ። ስለዚህም ደግሞ ማሰብ ይኖርብናል አንድነን አንድ ቤተሰብ ግን ልዩ ልዩ ነን። ጸጋውን የግዳችን አድሚት አርገን አክሰፕት አርገን መቀበል መቻል አለብን። ይዋጥላችሁ ማለት ነው። ከራሳችሁ ብሔር ያልሆነ ሰው ከራሳችሁ ቋንቋ ያልሆነ ሰው ከራሳችሁ አካባቢ ያልሆነ ሰው ለመውደድ የምትችሉበት ጸጋ ከሌላችሁ I don't think you have understood the Christianity that I'm preaching. I'm telling you. ስለዚህም ነው ናስብ ይገባል። መለኪያችን የተለየ ነው። ስታንዳርዳችን የተለየ ነው። ሁለተኛው የመንፈስን አንድነት ለመጠበቅ አደረ አለብን ግዴታ አለብን።
የመንፈስ አንድነት መጠበቅ ግዴታችን ነው የዚህ ቤተክርስቲያን አንድነት የመጠበቅ ግዴታ አለብን ያንዳንዳችን ፓስተሮች ብቻ አይደለም ሽማግሌዎች ብቻ አይደለም ያንዳንዳችን የቤተክርስቲያኑን አንድነት የመጠበቅ ግዴታ አለብን እጅ ሰማስት አካሉን የሚያናውት ሐሜታ ወሬ የመሳሰለው ነገር በጉባኤያችን መካከል ሊትሳይ ሊሰማም አይገባም ነውር ነው ፓስተሮችን ማማት አይቻለም አገልጋዮችን ማማት አይቻለም ሽማግሌዎችን ማማት አይቻለም don't do it የውዚህ ምስክር አለሽ ማባ አብረን መኖርባቸው 38 39 አመታት 40 አመታት በምንም ተአምር ወንኛ የሚባል ሰው ቤታችን መጥቶ አያውቅ ሐሜተኛ የሚባል ሰው ቤታችን አይረክትም we don't do it አለቀ ስለዚህም ደግሞ ጸጋችሁን ጠብቁ be dignified ቤታችሁን አታራክሱት በሐሜታ በወሬ አታራክሱት የመንፈስን አንድነት የመጠበቅ ግዴታ አለብን በትህትናም በየዋህነትም በንጽህናም በፍቅርም የመጠበቅ ኃላፊነት አለብን ስታንዳርዳችን የተለየ ስለሆነ ምዕራፍ 4 ከቁጥር 25 ከ32 ማየት ይቻላል ሶስተኛው የቅድስና መለኪያችን ደግሞ የተለየ ነው የቅድስና መለኪያችን sexual purity ሊኖር ይገባል ከተዳራችሁ ውጭ በምንም መልኩ ከማንም ሰው ጋራ መማገጥ አይቻለም መዳራት አይቻለም ነውር ነው በእግዚአብሔር ቤት ውስጥ ኃጢአት ነው በደል ነው አመጽ ነው ፒዩሪቲ ሊጠበቅ ይገባል አሁን ፋሽን ሆኗል እዚህ ከተማችን እንኳን ክርስቲያኖች ሆነው ሳትመቸው ስትቀር ኢትዮጵያ ይሄዳል የበገበያ ይሄዳል አንዲት ሚስት ሸምቶ ይመጣል አግብቻለሁ ይላል ሌላ ቤት ይከራያል ይወጣል በክርስቲያኖች መካከል ነው እየተናገርኩ ያለሁት they says no no ማይገባ ዳርት የሆነ ጌም ነው በእግዚአብሔር ቤት አይገባም ኃጢአት በደል ነው ይሄ ቤተሰባችሁን አታፍርሱ ትዳራችሁን አታፍርሱ አመጻት ትስሩ እናቷሽን ደግሞ እዚህ መተን ስናመልክ በንጽህና ለማምለክ ነው ምን መጣ ያለ ነው have the purity ንጽህና ሊጠበቅ ይገባል ቅድስና ለእግዚአብሔር ቤት ይገባል ምዕራፍ 5 ቁጥር 1 እስከ 20 ያሉት ሐሳቦች ይሄንን ነው የሚያቀፉት ስለዚህ የተለየ መልኪያ ያለን ሰዎች ነን ሶስተኛው ሐሳባችን እናጠቃላለን ሶስተኛው ልዩ ግንኙነት ያለን ሰዎች ነን ዩኒክ ሪሌሽንሺፕ ያለን ሰዎች ነን በዚህ ውስጥ ምዕራፍ 5 ከቁጥር 21 ጀምሮ እስከ ምዕራፍ 6 ቁጥር 17 ያሉት ሐሳቦች የሚያቀፉ ናቸው ምዕራፍ 5 ቁጥር 21 እስከ ምዕራፍ 6 ቁጥር 17 ያሉ ሐሳቦች ግንኙነትን በተመለከተ የሚያሳዩ ናቸው ሶስት ግንኙነቶች አሉ አራተኛው ላይ ስመጣ ግን የተለየ ትኩረት ልንሰጠው ይገባል የመጀመሪያው አንደኛው ልናገረው የምፈልገው ነገር ልዩ ሆነ ሪደምሽን በዛነት የሚያስፈልጋቸው ነገሮች አሉ የመጀመሪያው ሪደምሽን የሚያስፈልገው መዳን የሚያስፈልገው በባልና በሚስት መካከል ያለው ግንኙነት ምዕራፍ 5 ከ1 እስከ 33 ላይ በባልና በሚስት መካከል ያለው ቋንቋ it has to be redeemed ቋንቋችን ግርድፍ ነው በጣም ከአለማይን የተሻለ አይደለም በጣም ጨካኞች ነን አንዱ በሌላው ላይ የሚናገረው ቋንቋ ፈጽሞ wild ነው የማይገባ ንግግር ከአፋችን ይወጣል ሌላውን ሰው የሚሰብር ነፍስን የሚጨርስ አጥንትን የሚሰብር ዘመናትን በሙሉ ቁስል ጥሎ ሊያልፍ የሚችል ኃይለኛ የሆነ ንግግር እናጋራለን እናዚህ ቤተክርስቲያን መተን እልል እንላለን ትርፋችን ምንድነው don't tell me that you're worshiping no you're deceiving us ያታለላችሁን ያላችሁት በትዳራችሁ መካከል ማትኖርዙን ሴሌብሬሽን እዚህ መጣችሁ ሴሌብሬት ማድረግ አይቻለም you can't do it በባልና በሚስት መካከል it has to be redeemed ቋንቋችን redeemed ሊሆን ይገባል ሐሳባችን ሊፎከስ ይገባል አኗኗራችን ሊፎከስ ይገባል ላይፍስታይላችን ሊለወጥ ይገባል እንዳለማያን አንሆን ይሄ እግዚአብሔር ቤት ነው ቤታችሁም እግዚአብሔር ቤት ነው ምን ቤተክርስቲያን ነች ቤታችሁ ማይንድ ዩ ሪሜምበር ዩ አር አ ፋሚሊ በኔ ቤት ምን አገባህ ልትሉኝ አትችሉም ያገባኛል ቤተሰብ ይሰለሆናችሁ ይቆረቆረኛል ያደማኛል አክቹአሊ አንዳንድ ጊዜም እንባዬ በዚህ ከተማ ምሮጮ እንባ እኔ ነኝ ማቀ ድራይቭ ሳረክ አለክሳሎ እንዳንድ ግዜ ሳስ ይገርመኛል
سوتش مينوروتون روس سما من هال نبسين يميال كالتامنا تشلم change your attitude and that's all that you are that across low wood of it some you low it one quite chill low it has so much you low it communication are chill low it so got you on top of command for such on top of code to daddy force redemption it a you call what a thing y'all but what I just know about just my car clear logan in it but I've said this cocktail runs car at today tell I about you on a church don't try to manipulate the church at you نزيه تولو دوش ماندة ستاتشو عطاوكم كهاني هون پاستاري هون نبي هون نغوسي هون استراراري هون ماندة ستاتشو عطاوكم بأي ويزو چاچو you have no idea نزيه لجوش بتامي كبرون عطاو they are so precious لجوشن با يوكوتر اني يگر منيال you need to have a vision بلجوشاچو عين قبتاچو رأي كليل لاچو عدقو من ليهون دميشلو كاما سب كال جمراچو نزيه لجوش عطاك برواچو هيدوزا اي نيتفا اي بالم بلجوچاچو لاي چكان يونه قوانقوا اتناغرو سلف فيلينج يونه پروفيسي اتناغرو نزي لجوچ لي باروك ميگباچو يتباركم لجوچناچو لي باروك ميگباچوال ريديمد لي هون ميگباگنينت اندوم يولاجنا يلجوچ گنينتنا بالوچ مايكرو مانجوس مانجمنت واستاتگو من بلا من تطا من لبسه منامن why don't you leave it to the wife مستوج بدهم يقالوا طبب علاچو they know how to do it انديت اندميالوس يقالوا انديت اندمياتوت يقالوا انديت تريت اندمياروقاچو يقالوا they know why don't you leave it to her صقا باللبت منجد يبالنتن كبر لمن اتطبقم ترى بهونه مايكرو مانجمنت سوس كمتكبا the best way is to treat her dignified بهونهش ملك يكبري سيت سلاهونهش ልጆችም ደግሞ ይከበሩ ይገባቸዋል አለበለዚያ የራሳችሁን ክብር መጠበቁ ሰዎች ዓለም ሆናችሁ ለልጆቻችሁ ምስክር ይሆናችሁ ነው ያላችሁት they will not respect you teenagers ቆን በኋላ they will not respect you መልሶ መላልሶ እናንተን torture የሚያደርጓችሁ ሰዎች እነሱ ነው የሚሆኑት redeemed ሊሆን ይገባል ሶስተኛ በአሰሪዎችና በሰራተኞች መካከል በአሰሪዎችና በሰራተኞች መካከል ያለው ግንኙነት ምናልባት በየ ባላችሁበት ቦታ አለቃ ከሆናችሁ ምናልባት እግዚአብሔር ሾማችሁ ከሆነ እግዚአብሔር ምህረት አርጎላችሁ ከሆነ you have to treat በስራችሁ የሚሰሩትን ሰራተኞች treat them well remember አለቃ በላይ በሰማይ በአርያም እንዳለ አትርሱ ወንገራና ተክሳና ድሮ ኢትዮጵያ ውስጥ በነበርኩበት ጊዜ 450 full time ሰራተኞች ነበሩኝ 450 ነበሩ የደሞዝ ስኬል ለማውጣት ፈለኩ እና ፕላን አደረኩኝ ለ10 አመታት ፕላን በማረግበት ጊዜ ኢንትረስቲንግ የሆነ ያልነበረ ነገር አመጣ ማለት ለቦርዱ ሳቀርብላቸው ያቀርብኩት ምንድነው the highest የደሞዝ ጭማሪ ከማንኛችንም ይልቅ ከፍተኛ የደሞዝ ጭማሪ እንዲሰጣት ያደረኳት ቡናና ሻይ ጽዳት መታጸዳልን ሴት አለች ሴት ልጅ አለች ለሷ 17% በየአመቱ እንዲጨምርላት አደረኩ ማለት the lowest የመጨረሻው ደግሞ የኔ ደሞዝ አደረኩኝ ማለት በጣም ትንሽ percentage ብቻ በየአመቱ እንዲጨምር በ10 አመታት ፕላኔ ውስጥ የዚህ ሰው ደሞዝና የኔ ደሞዝ እኩል እንዲሆን አደረኩት ለቦርዱ አቀረብኩኝ ቦርዱ ተንጫጭ ናላቸው ዘረ ተደርጎ የማይታወቅ ነገር በመድሪቱ አይተና የማናቀ ነገር ነው ምታረገ ያለው ይሄን እንቀበላን ይችላል ማለት ነው እንቀበለው ይገባል you know why justice ፍትህ በእግዚአብሔር ቤት ከሌለ የት ቦታ ነው ኤክሰርሳይዝ ማድረግ ምን ይችላል አልኳቸው i had to challenge them የለም እኛ ብናርገው ብንልም እንኳን አቤት ክሳናት ወንገላናት ክሳናት በሙሉ ይናወጣሉ በየሄድ ኦፊሱ ችግሩ ይነሳ ነው ስለዚህም ደግሞ ብዙ ነው ምታናውጣው አለኝ ይናወጥ በጣም ጥሩ እግዚአብሔር ስራውን ከሰራ በጣም ጥሩ አልኳቸው ሚገርመው ነገር ተስማማኝ ያቺ ሰው ደሞ ዛሁን እርግጠኛ ነኝ ባይ ነው 25 አመት ስለሆነ ከመጣው እርግጠኛ ነኝ እኩል ደሞዝ ላይ ያላት ከኔ በላይ probably ማለት ነው እኔ ከማገኘው የነበረ ደሞዝ ባላ ፍቲኖር you know what be just ሰራተኞች ሆናችሁ ሰዎች ደግሞ act like a christian ምንም ቢሆን አለቃ ስላላችሁ ስላያችሁ አይደለም ሱፐርቫይዘሩ አያችሁ አላያችሁ አይደለም እየሰሩት ያላችሁ ለእግዚአብሔር ብላችሁ ለእግዚአብሔር ክብር ብላችሁ as a christian act righteously
እግዚአብሔር እንደረዳችሁ መጠን በድካም በብዙ ትጋት ልትሰሩ ይገባል ማለቴ ነው መስራታችሁ ላልቀረ ደሞዝ መቀበላችሁ ላልቀረ አክት ላይክ አ ክርስቲያን በማታለል አይሁን በማጭበርበር አይሁን በዋዛ ፈዛዛ አይሁን አለቃየኝ አላየኝ አይሁን አለቃችሁ የሰራዊት ጌታ እግዚአብሔር ነው እናንተን አይቶ የሚከሳችሁ ጌታ እንጂ ማንንም ሰው አይደለም ባለቃችሁ ቤት ሞገስ የሚሰጣችሁ ጌታ እንጂ ማንንም ሰው አይደለም ስለዚህም ደግሞ አክት ላይክ አ ክርስቲያን ጊዜ ኖሮን ቢሆን አንድምታው እንመረከት ነበር አንድ ሰባት ሐሳቦች ነበሩኝ ከዚህ በላይ ባለው በጣም ጥሩ ነው እግዚአብሔር ይባርከ ይባርካችሁ ዩኒክ የሆነ አይደንቲቲ ዩኒክ የሆነ ስታንዳርድ ዩኒክ የሆነ ሪሌሽንሺፕ እግዚአብሔር